ሰላም ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች ይህ ዘወትር በየቀኑ ከኬብሮን ኢንተርናሽናል አፖስቶሊክ ሚኒስትሪ ስቶኮሎም በሐዋር ህነሽም የሚተላለፍ የሚያነቃቃ የሚያበረታታ እንዲሁም ደግሞ የሚያስተምር የእግዚአብሔር ቃል ነው ይህንን የእግዚአብሔር ቃል ሰምታችሁ እንደምትባረኩ እምነት አለን እግዚአብሔር አብስቶ የባርካችሁ ትምህርቱን አብረን እንከታተል ሻሎም ሻሎም ቅዱሳን ዛሬም እንካፈለው የእግዚአብሔር ሐሳብ እግዚአብሔር ስለ ምን ያስብ ይሆን የሚል እናያለን እግዚአብሔር የተባረከ ይሆን ወይም ደግሞ አይቲን ከትግርኛ ካመጣሁት ቃል በቃሉ ዲቴይል ባልገባ የእግዚአብሔር ገላጭ ብለን እናየዋለን መነሻችን ዕብራውያን አንድ ከአንድ እስከ ሁለት ነው በፊት ለአባቶቻችን አንዴና ብዙ ጊዜ እግዚአብሔር በነቢያት ተናገራቸው አሁን በመጨረሻ ደግሞ ፈራጅ ሁላ ላደረገው በልጁ በኢየሱስ ክርስቶስ ነገረን ካለ በኋላ ንሱ የክብሩ ነጸብራቅና የባህርያቱ መገለጫ ነው ይለዋል ስለዚህ ለኢየሱስ ክርስቶስ የብራውያን ጸሐፊ ስም ሰጥቶታል እሱ ደግሞ የአብ ወይም የእግዚአብሔር ባህሪ ምን እንደሚመስል ግዕዙ አለም በዚህ ምድር በምትባል ፕላኔት የገለጠ ገላጭ ነው ይለዋል ሶ እግዚአብሔር ምን ነው የሚያስበው እግዚአብሔር ምን ነው የሚናገረው እግዚአብሔር በሰው ልጆች ምን ፕላን አለውን ለማወቅ ያህል ኢየሱስ ክርስቶስ የሰማይ አጀንዳውና ፕላኑ አምጥቶ እዚህ ምድር ላይ ባህሪው ገለጸው እያለው ነው የዕብራውያን ጸሐፊ ስለዚህ የኢየሱስ ክርስቶስ አይምን የእግዚአብሔር አብ የባህሪ መገለጫ ባህሪ ምን ይመስላል ሀሳቢ ምን ይመስላል መገለጫው ራሱ ኢየሱስ ክርስቶስ ነው አንድ ሰው እግዚአብሔር ስለኔ ምን ያስባል ወይ እግዚአብሔር ሐሳብ ምንድን ምንድነው ለማወቅ ማቴዎስ ማርቆስ ሉቃስ ዮሐንስ አራቱ ወንጌላት ማጥናት ይገባዋል ኢየሱስ ክርስቶስ በዚች ምድር ላይ ያደረገውና የተናገረው በሙሉ ሰማይ በማየት ነበርና ወንጌል ዮሐንስ አምስተኛው ምዕራፍ አንድ ጊዜ ጌታ ኢየሱስ እንደዚህ አለ በሽተኞች በመፈወሱ በተለይ እሁድ በሽተኞች በመንካቱ ብዙ ክርክር ባሳለፈ ጊዜ እኔ አላቸው ሰማይ እያደረገው ያለው ነው እያደረግኩት ያላቸው አባቴ ያደርጋል እኔም አደርጋለሁ በሌላ አባባሌ ምን እያለ ነው አባት ማድረግ ካቋረጠ ነው ማቋርጠው እንጂ እየቀጠለ ስለንኩ እየቀጠልኩኝ ሰማይ ያየው በሽተኞች ይፈውሳ ጋን ሲያስወጣ ነፃ ማውጣት ፕላን እንዳለው የሰማይ ሀሳቡ ስላየው በምድር ላይ የፈጸምኩት ነው አለ ስለዚህ የእግዚአብሔር ባህሪ ሐሳብና ፕሮግራም ይነው ያስፈጸምኩት ከኔ አይደለም አለ ልክ መንፈስ ቅዱስ የገዛ ራስ ፍቃድ ወይ የገዛ ሐሳብ ለማድረግ እንዳልመጣ የክርስቶስን ነገር ያንጸባረቀ እንዳለ ሁሉ ኢየሱስ ደግሞ ኢየሱስ ክርስቶስ የገዛ ራስ ባህሪ አላንጸባረቀም ያባቱ ባህሪ ነው ያንጸባረቀው መጽሐፍ ምን ይላል የዮሐንስ ወንጌል አንደኛው ምዕራፍ መጽሐፍ ቅዱስ ይነግረን ለአብ ያወቀው ማንም የለም ይላል ነገር ግን በቅፉ የነበረ አንድ ልጁ ኢየሱስ ክርስቶስ ገለጠው ይለናል አብ ምን ይመስላል ምን ሀሳብ አለው ምን ባህር አለው ምን ፕላን አለው ልጁ ገለጠው ይለናል እግዚአብሔር የተባረከ በታሪክ መካከል ክርስቶስ ኢየሱስ እያስተማረ በነበረበት ጊዜ ደቀ መዛሙርት ብዙ እና ስጋዊ አንዳንዴም መንግስታ ግራም የሚያጋባ ጥያቄዎች ይጠይቁት እንደነበር ከመጽሐፉ ማግኘት ይቻል ይሆን አንድ ጊዜ ቶማስ የሚባል ከደቀ መዛሙርቱ ብዙት ከተገረመ በኋላ ኢየሱስ አለው አቤ ስል በቃ እስካሁን አመንክ በነገር ሁሉ አየንክ አሁን ደሞ አብን አሳየን አለው አብን አሳየን በመገረም ክርስቶስ እስካሁን ከእናንተ ጋር እየኖርኩ አብን አሳየን ትላለህ አለው ይው እንግዲህ እኔን ያየ አብን ያየ ነው አለው እኔ አብ ነኝ ማለቱ ሳይሆን የአብ ባህሪ የአብ ሀሳብ የአብ ፈቃድ መንገድና አጀንዳ ከፈለግ እኔን ማየት አለባል እኔ የምናገረው ሁሉ የእሱ ቃል ነው የማደርገው የእሱ ድርጊት ነው የምክሄደው የእሱ አካሄድ ነው ሀሳቤ የእሱ ሀሳብ ነው አለው እኔን ማየት ይችላለ ቁርጡ ስለዚህ አንካሶች እየዘለሉ ለምጻሞች የነጡ ለዶሆች ወንጌል የተሰበከ ሙታን የተነሱ መልካም ነገር እያደረጉ ካየኸኝ እሱ የእሱ ሐሳብ ነው አለው በቃ የሱ ባህር እንደዚህ ነው አለው ካመንዝራዎች ጋር ስውል ስታየኝ ፈረሳውያን ካጠገዋቸው ሰዎች ጋር ሳወራ ስታየኝ የከተማ ክፉዎች የተባሉ ነዚ ኪሆስ ቤታቸው ሲበላ ስታየኝ የፈረሳውያን ክፉዎች እነሱ ሞን ተጋብዤ ሲበላ ሲካየኝ እሱ የሰማይ ሐሳብ ነው አለው እኔን ማየት ይችላል እግዚአብሔር ለማየት አለው የእግዚአብሔር ህዝብ በእናንተ ላይ አንዳች ክፉ ሐሳብ የለውም ሰይጣን ዋትኮ ሰይጣን ነው ክፉ የሚያደርግ የእግዚአብሔር ሐሳብ ለመግለጽ ክርስቶስ ኢየሱስን ማየት ይቻላል። መልካም ሐሳብ ነው ያለ በእናንተ እግዚአብሔር ደስ የሚል ሐሳብ አለ ዛሬ በተለያየ በሽታና ኃጢያት ውድቀትና ፍጹም ድካም ያላችሁ የሰማይ ሐሳብ ልነግራችሁ ከክርስቶስ አይቸዋለሁ። የወደቃች ሰዎች የመነሳት ሐሳብ አለሁ የታመመች ሰዎች የመፈወስ ሐሳብ አለሁ የደከማች ሰዎች እናንተ ለመበርታት ሐሳብ አለሁ ግራ የተጋባሽ ሰዎች መንገድ ሊያሰጋችሁ ዝግጁ ነው አይዟችሁ የእናንተ መንፈሳውን እንቅስቃሴ አይቶ ሰሆን ከፍቅሩ የተነሳ ከጸጋው የተነሳ ይደርሳችኋል ታመኑበት ተወከሉበት ባህሪው እወቅበት እግዚአብሔር ሰው አይደለም እግዚአብሔር ሰይጣን አይደለም መልአክም አይደለም እግዚአብሔር እሱ የገዛ ራሱ ባህሪ ያለው ጻድቅ አምላክ ነው ባህሪው የገለጠው ኢየሱስ ክርስቶስ ነው ዛሬ ይህን ማውጅበት አዋጅ ከኔ ጋብራችሁ ታውጅታላችሁ እንደዚህ በሉ አባት ሆይ አመሰግናሃለሁ መልካት ማሳብ ስላለ በእኔ ላይ ክብር ላንተ ይሁን ዛሬ ከድካሜ መነሳት እችላለሁ ከበሽታ መፈወስ እችላለሁ ከወደቁበት መነሳት ይችላል ከዚህ ካለበት ግረ መጋበት መንገድ አገኛለሁ ምክንያቱ መልካም ባሕሪ እንዳለ ክርስቶስ አሳይቶኛል ተባረኩ በነበረን የትምህርት ክፍለ ጊዜ እንደተባረካችሁ እርግጠኞች ነን በተጨማሪ በሐዋርያ ህነሽም የተጻፉ መንፈሳዊ መጽሐፍ ሆነ መጽሔት በድምፅ የተቀረጹ ትምህርቶችንና ሲዲዎችን ለማግኘት በስክሪኑ ላይ ያለውን ቴሌፎን በመጠቀም ያግኙ ሙሉ አገልግሎት እንሰጥታለን በተጨማሪ ትምህርቱ በየቀኑና በየሰዓቱ እንዲደርሶት ሰብስክራይብ የሚለውን ምልክት ይጫ ነው በሚቀጥለው በሌላ ትምህርት እስከንገናኝ ደና ሁኖ እናንተ የተባረካችሁ ናቸው